ሰላም ሰላም ለእናንተ ይሁን። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በቀላሉ እንዴት አድርጌ ፀጉሬን ፍሪዝ እንደማደርግ ነው ማሳያችሁ። ለሳምንት ወይም ከሳምንት በላይ እንዴት ማቆየት እንደምንችል መጀመሪያ እታጠበዋለሁ ፀጉሬን። ከዛ በኋላ ነው ቅባትና ኮንዲሽነር የማደርገው። ቅባት የማደርገው ለምንድን ነው? ፀጉራችን ሳይበጣጠስ ሳይበላሽ እስከ ሳምንት ድረስ ወይም እስከ 10 ቀን መቆየት ትችላላችሁ፣ ፍሪዝ አድርጋችሁ ማለት ነው። ፀጉሯችሁን በጣም አሪፍ ነው። እኔ እንደዛ በማድረግ ነው የምጠቀመው። በማበጠሪያ ብሩሽ በሆነ እንደዚህ በምታዩት እንደዚህ አይነት ማበጠሪያ ትጠቀማላችሁ። ከዛ ይሄ ቅባት ነው፣ ኤኒ ካይንድ የምትጠቀሙትን ቅባት። ፀጉራችሁን በመከፋፈል እንደዚህ አድርጌ ነው ፀጉሬን 5-6 ቦታ ከፋፍዬ ኮንዲሽነር እና ቅባት አንድ ላይ ነው የምቀባው። ዛሬ የተጠቀምኩት የሶሲ ፕሮዳክት ነው። ሶሲ ቢር ይላል። ኦርደር ማድረግ ትችላላችሁ። ኮንታክት አድርጓት፣ በጣም ወድጀዋለሁ። አሪፍ ኮንዲሽነር፣ አሪፍ ሻምፑ፣ ትሪትመንት፣ ሁሉ ነገር አንድ ላይ ፓኬጁ ስላለ ከእሷ ኦርደር ማድረግ ትችላላችሁ። በጣም አሪፍ ነው። ሶ ታጥቤ ፀጉሬ እርጥብ ነው። ከዛ በኋላ ይኸው እንደምታዩት እየከፋፈልኩኝ ኮንዲሽነር እና ሻምፖ አድርጌ ታጥብ ያለው። ከዛ በኋላ አሁን ደግሞ ኮንዲሽነር እና ቅባት እየቀላቀልኩኝ እንደዚህ እየከፋፈልኩ ማለት ነው ሁሉም ጋር እንዲዳረስ አድርጋለሁ። ይሄ ለምንድን ነው የሚጠቅመው? ውስጡንም ቆዳችንንም እንደገና ፀጉራችን ሁሉ ቦታ ቅባት ስናስነካ የመበጣጠስ ኃይሉ ይቀንሳል ማለት ነው። ፍሪዝ ሆኖ ደግሞ እንዳማረ ሳምንት ድረስ ይቆይላችኋል። በሁለተኛ በሶስተኛ ቀን የሚበላሽ አይነት አይሆንም ማለት ነው። ሞክሩት። እኔ የተለያየ ብዙ አይነት ኮንዲሽነር፣ ማንኛውም አይነት ኮንዲሽነር ብጠቀም ይሆናል ማለት ነው። ሶፋር ምንም ችግር የለም። እንደምታዩት ይኸውላችሁ ከርል ነገር እየሆነ ነው። እንዲህ ጥቅልል ማለት የመያያዝ ነገር አለው። ታጥባችሁ ወዲያው በርጥበቱ ማለት ነው። ይሄኛ ብሩሽ የሚጠቅመው ደግሞ ሞር የሚያምር ያደርገዋል። ስፔሻሊ ይሄው እንደምታዩት ክፍልፍል ብሎ በጣም ነው የሚያሳምርላችሁ። ቅባቱ ወዝ ያመጣል። በዛ ላይ ፍሪዝ ሆኖ ድርቅ ብሎ እራሳችሁ እንዳያማችሁ በጣም ይጠቅማል ማለት ነው። እኔ ሁሌ ከታጠብኩ በኋላ ቅባት ቀባለሁኝ፣ ምክንያቱም ለፀጉር በጣም ጥሩ ነው። ፕሮቴክት ያደርግልናል። እንደዚህ በመከፋፈል 3፣ 4፣ 5፣ 6፣ 10 ቦታ እንደሚመቻችሁ እንደየፀጉራችሁ ብዛት ትከፋፍሉትና እኔ 1-6 ቦታ ምናምን የከፋፈልኩት፣ እናንተ እንደ ፀጉራችሁ ብዛት 10፣ 15 ወይ 6፣ 5 እንደሚመቻችሁ እየከፋፈላችሁ እንደዚህ በማበጠር ይኸው እንደምታዩት ጥቅልል ይላል ማለት ነው። ራሱ ከርል ይሰራል። ስፔሻሊ ከአንድ ቀን በኋላ ደግሞ ብታዩት በጣም በቃ የሚያምር ወዝ ኖሮት ብዙ ሆኖ ፀጉራችሁ በጣም በስቶ አምሮ ነው የምታዩት እና ትወዱታላችሁ። በጣም ቀላል፣ ጊዜ የማይፈጅ በአጭር ደቂቃዎች ውስጥ ፀጉራችሁን ፏ አድርጋችሁ የፈለጋችሁበት ማየት ትችላላችሁ። ብዙ አይነት ከርል አደራረግ ፍሪዝ አደራረግ አለ። አንዳንድ ሰዎች እዛው ከኮንዲሽነርና ሻምፑ እንደተጠቀሙ ወዲያው ላዩ ላይ ሊቭን ኮንዲሽነር በመተውም ይቻላል። ይሄኛው ግን ሊቭን ኮንዲሽነር ሆነም አልሆነም የምትፈልጉትን አይነት ኮንዲሽነር ፒክ አድርጋችሁ ለፀጉራችሁ የሚመቻችሁ እናንተ የምትጠቀሙት አይነት ኮንዲሽነር ማለት ነው። አንዱ የሚስማማው ሌላኛው ላይስማማው ይችላል። እኔ ያገኘሁትን ነው የምጠቀመው። ምንም ችግር የለም። እናንተም ያገኛችሁትን ሊሆን ይችላል፣ ውድ ኮንዲሽነር፣ እርካሽ ኮንዲሽነር ሊሆን ይችላል። ኤኒቲንግ እኔ ማንኛውንም ብጠቀም ይስማማኛል፣ ችግር የለውም። ሶ እንደዚህ አርጋችሁ ከቅባት ጋር አንድ ላይ ኮንዲሽነሩን በእጃችሁ እሽት አርጋችሁ ፀጉራችሁ ላይ መቀባት ማለት ነው። ኮንዲሽነሩንም ቅባቱንም አንድ ላይ መቀባት ከዛ እጃችሁ ለማበጠር ላይ መቻችሁ ስለሚችል በፎጣ መጥረግ ትችላላችሁ። ይኸው እንደምታዩት
የመጨረሻውና የፊት ለፊተኛው ፓርት ደርሻለሁ። ይሄው እንደዚህ ካል ሆኗል። አስቡት ጥብ ሆኖ እንደዚህ ከሆነ ሲደርቅ ምን ያህል ሊበዛና ሊያምር እንደሚችል። በጣም አሪፍ ነው የሚሆነው። በጣም ቀላል ነው። አቤታቹ ኤኒታይም የምትጠቀሙት የምትችሉት። አንዳንዴ ፀጉር ቤት መሄድ የማይመቸን ጊዜ ይኖራል ወይ ብዙ ሰዓት ሊፈጅብን ይችላል። ባጭር ደቂቃ ታጥባችሁ ወጥተ ብላችሁ እንደዚህ ቅብት በማድረግ ፍሪዝ አርጋችሁ የፈለጋችሁበት መሄድ ትችላላችሁ። ከፈለጋችሁ ደግሞ ሁሌ ካውያ ሁሌ ሹርባ ከመሰራት አንዳንዴ እንደዚህ ማድረግ ይቻላል ማለት ነው። ይሄው እንደምታዩት ይሄን ይመስላል። ይሄን ይመስላል እንግዲህ እያበጠርኩት ነው። ገና አልደረቀም። ሲደርቅ ደግሞ በጣም ነው የሚበዛው። ይሄን ይመስላል እንግዲህ ይሄ ወዲያው ታጥቤ እንደተቀባሁኝ ነው። ከ2-3 ሰዓት በኋላ ወይ በብሎ ድራየር ባደርቀው ወይም ደግሞ እንደነገ ብታዩት ሞር በስቶ ታዩታላችሁ። በጣም የሚያምር ነው። ቅልል ብሏችሁ ራሱ በቃ ለእናንተ ራሱ አያጨናንቃችሁም እና ሞክሩት። የሶሲን ኮንዲሽነር በጣም ወድጀዋለሁ። በጣም አሪፍ ነው። ፀጉራችሁን ስሙዝ ያደርጋል። ደስ የሚል ሽታን ያለው ደስ የሚል በቃና የሚረብሽ አይደለም። በጣም ወድጀዋለሁ። ሞክሩት። ከዛ በኋላ ይሄው እንደምታዩት ቅባት እንደገና ቀባለሁኝ ማለት ነው። ምክንያቱም ውስጡ እንዳይደርቅ በደንብ ቀባለሁኝ። ከላይም ደግሞ አሪፍ ወዝ እንዲኖር። አንዳንድ ጊዜ ፍሪዝ ሆኖ ድርቅ ብሎ ከለር የሌለው ሲሆን ደስ አይልም እና ደስ የሚል ከለር እንዲኖረው ያው በባህላዊ መልኩ በአየር እያደረግኩ ነው፣ በሀገርኛ ማለት ነው። ይሄን ይመስላል። ያው አሁን ከትንሽ ደቂቃ በኋላ ነው ወደ መድረቁ እየሄደ ነው፣ ግን ስቲል አልደረቀም። ግን ይኸውት ብዛቱ እየጨመረ መጣ። ፍርፍር ብሎ በጣም የሚያምር ነው የሚሆነው። ማበጠራችሁ የሚጠቅማችሁ ደግሞ እንዳያያዝ ያደርጋል። ያው እንግዲህ በላይ ከ3 ቀን ከ5 ቀን ወይ ከሳምንት በኋላ የፈለጋችሁትን ቀን ተጠቅማችሁ ከዛ በኋላ ስትታጠቡት አያስቸግራችሁም ማለት ነው። እንደዚህ ምንም የተያያዘ ነገር ስለማይኖረው በጣም አሪፍ ነው። ብዙ ደቂቃ የሚፈጅ አይደለም። ፀጉራችሁ ደግሞ ዳሜጅ እንዳይሆን ይረዳል ቅባቱ። ሁሌ ፍሪዝ ስታደርጉ ቅባት መቀባትን እንዳትረሱ፣ ምክንያቱም እንዳይበጣጠስ ስለሚረዳ። በዛ ላይ ደግሞ ቅባት ፀጉርን ያሳድጋል፣ ያሳምራል፣ ወዝ ያመጣል፣ ራሳችን እንዳያምን ያደርጋል። ይኸው እንደምታዩት ወዙ እንደዚህ ሆኗል። ሻይን ያደርጋል። ይሄ እንግዲህ ወዲያው ታጥቤ ነው፣ ልብሴን እንኳን አልቀየርኩም፣ እንደተቀባሁ ነው እያሳየኋችሁ ያለሁት። ሲያድር ደግሞ ምን ያህል ሊበዛ እንደሚችል አስቡት። እጥፍ ያህል ነው ኩፍ የሚለው የሚበዛው ምናምን እና ሞር ያምርላችኋል። ለዚህ ነው ከፋፍሎ ኮንዲሽነር መቀባት ቅባት መቀባት የሚጠቅመው። እንደምታዩት እንደዚህ ይበዛል ማለት ነው። አይሆፕ ትወዱታላችሁ ብዬ አስባለሁ። እንግዲህ ይህን ይመስላል። የዚህ ዩቱብ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ሁኑ ላለሁኝ። አብረን የምናውቀውን እንማማራለን። ይህን ይመስላል እንግዲህ። በጣም አሪፍ ነው። ሞክሩት። ከዚህ በፊት ሞክራችሁ የማታውቁት ሆፍሊ ብዙ ሰዎች እንደዚህ ልታደርጉ ትችላላችሁ። ግን እኔ የሚገርማችሁ እንደዚህ ኮንዲሽነር መቀባትን ቅርብ ጊዜ ነው እያወቅኩት። ከዚህ በፊት ሻወር ስወስድ ነበር ዝም ብዬ ተቀብቼ፣ ወይ ፀጉሬን ስታጠብ ዝም ብዬ እዛው ኮንዲሽነር አድርጌ እምወጣ የነበረው እና ከዛ በኋላ ሳበጥረው በጣም እየተያያዘ እያስቸገረኝ መጣና ከዛ በኋላ ነው እኔም ሰው ነግሮኝ እንደዚህ ከፋፍዬ መቀባትን። ከዛ ደግሞ ያለ ቅባት በኮንዲሽነር በሊቭን ኮንዲሽነር ብቻ ሳይሆን በማንኛውም ኮንዲሽነር ከተጠቀመን በኋላ ቅባቱ ፀጉራችን እንዳይነቃቀል ያደርጋል።
ቴንክ ዩ